እንኳን ለአዲስ አመት በሰላም አደረሳችሁ። የማለዳ ኮከቦች ሁለተኛው ዙር ውድድር በደማቅ ሁኔታ ቀጥሏል። የማለዳ ኮከቦች ያልተጠበቁ ክስተቶች ታዩበት። ዳኞችን ያስደነቁ ተወዳዳሪዎች ተከሰቱበት። ተወዳዳሪዎች በእንባ የተራጩበት። በርካቶች በደስታ የፈነጠዙ። የማለዳ ኮከቦች የነን ተወዳጅ የቴሌቪዥን ፕሮግራም ስፖንሰር ለማድረግ ወይም ማስታወቂያ ለማስነገር በ0938 48 0 and 23 ይደውሉ። ወይኔ ማይክል ጃክስ ወይኔ ማይክል ጃክስ ገናገይ ለምንድን ነው ማይክል ጃክሰን ያልሽው? ዶሮ ባንድ ግር ቆሞ መጀመሪያ ወጥቶ ባንድ ግር ቆሞ እኔ ምንም በቃ መተንፈስ ሁሉ አቅቶናልና አንዴ ልጁ የማለዳ ኮከቦች ለአመልጦት የማይገባ ተወዳጅ የቴሌቪዥን ዝግጅት በኢቢኤስ ቴሌቪዥን ብቻ። ዘወትር ሰኞ ምሽት በ3 ሰዓት ይጠብቁን። በድጋሚ እሁድ ቀን በ10 ሰዓት ያገኙናል። የማለዳ ኮከቦች